ስሜ ማዓዛ መንከረው ይባላል። የአይምሮ ሕክምና ባለሙያ ነኝ። አሁን የተገኘ ነው ቻምፒየንስ አካዳሚ ውስጥ ነው። ቻምፒየንስ አካዳሚ ልዩ ድጋፍ የሚፈልጉ ህጻናትን በተለይም በኦቲዝም ጥላ ስር የሚኖሩ ህጻናትን በመደበኛ የመማር ማስተማር ሂደት ውስጥ አካቶ የሚያስተምር ትምህርት ቤት ነው። ከዚህም የተነሳ ሁል ጊዜ በየአመቱ 3 እና 4 ጊዜ የልምድ ልውውጦችን እናደርጋለን። የልምድ ልውውጥ የሚያደርጉት ወላጆች በኦቲዝም ጥላ ስር የሚያድጉ ልጆች ያሏቸው ወላጆች ሲሆኑ፣ እነዚህም ወላጆች የልምድ ልውውጥ የሚያደርጉበት ምንድን ነው? አንዳቸው ከሌላው ተሞክሮ እንዲወስዱና አንዳንዴ ተስፋ የመቁረጥ የማዘን ምክንያቱም አንዳንድ ወላጆች አንድ ልጅ ብቻ ነው ያላቸው፣ አንዳንዶቹ ደግሞ 2 ልጆች መንታ ሊሆኑ ይችላሉ፣ ታላቅና ታናሽ አሉ፣ አንዳንዶቹ 3 ልጅ በኦቲዝም ጥላ ስር የሚያድግ የአንድ አባት የአንድ እናት ልጅ ያላቸው ወላጆች አሉ። ከዚህም የተነሳ በጣም የማዘን ከማህበረሰቡ ደግሞ የመገለል በተለይም እንደዚህ አይነት ልጆች ስናሳድግ በእኛ ማህበረሰብ አመጣጡ ማህበረሰቡ አይረዳውም። ምንም እንኳን ኦቲዝም እስከዛሬ ድረስ በምን ምክንያት መነሻው ምን እንደሆነ ባይታወቅም፣ ግን ድጋፍ የሚፈልጉ ህጻናት በሙሉ በእርግማን በተለያየ የፈጣሪ ቁጣ ይመጣል የሚል አመለካከት ስላለ ከዚህ የተነሳ ይህን በመፍራት ወላጆች ለሰዎች ግልጽ አድርገው ያለመናገር ራሳቸውን የመደበቅና የማግለል ነገር አለ። ስለዚህ ይሄ ትልቅ መድረክ ነው ለነሱ እርስ በርስ በነፃነት የሚያወሩበት የሚደማመጡበት አንድ አይነት ሁኔታ ውስጥ ያሉ ስለሆኑ ከዛ የተነሳ ይሄንን መድረክ በየአመቱ እናዘጋጃለን። 4-3 ጊዜ እንደ ሁኔታው ማለት ነው። እና አሁን እንደሰማችሁት እናንተ በተወሰነ እንዳያችሁት በቃ በግልጽ ያለ ምንም ፍርሃት እኔ ከሌ ባላለው እንደዚህ አይነት ልጅ አለኝ እድሜው እንደዚህ ነው ሲመጣ እንደዚህ ነበር አሁን ደግሞ ይሄን ለውጥ አሳይቷል ብለው ለሌሎች እንደገና እንዲጽናኑ ለሌሎች ተስፋ እንዲሰማቸው ትምህርት የሚማማሩበት ሁኔታ ላይ ነው የተገኛችሁት። ያው ማህበረሰቡ ብዛትን ያያልና እንደው በዚህ በትምህርት ቤቱ በሻምፒየንስ ምን ያክል ልጆች በኦቲዝም ጥላ ስር ያሉ? አዎ በእኛ ትምህርት ቤት ውስጥ በጣም በርካታ ህጻናትን ነው የምናግዘው። ስናግዝ ግን ወደ አካቶ ባንድ አይመጡም። አንዳንዴ አስፈላጊ ሆኖ ሲገኝ በቤት ውስጥ ለወላጆች ስልጠና ሰጥተን ወላጆች በቤት ውስጥ ትምህርትና ስልጠና እየሰጡ ያዘጋጇቸዋል። ከዛ ካዘጋጇቸው በኋላ ለትምህርት በትምህርት ቤት ውስጥ በመደበኛ የመማር ማስተማር ሂደት ለመሳተፍ በቅተዋል ብለን ስናስብ የሚካተቱ አሉ። ስለዚህ በየደረጃው ነው እንጂ በጣም በርካታ ለሆነ የማህበረሰብ ክፍል በትምህርት ቤታችን ብቻ ሳይሆን እኛ በቻምፒየንስ ጥላ ውስጥ ለብዙ በከተማችን አዲስ አበባ ከአዲስ አበባ ከተማ ውጭም በውጭ ሀገራትም ጭምር ለበርካታ ህጻናት ትምህርትና ስልጠና ለወላጆቻቸው ስልጠና በመስጠት አገልግሎት እንዲያገኙ እናደርጋለን። በቁጥር በጣም ብዙ ናቸው እውነት ለመናገር። አሁን ምንድነው ምን ምንድነው የምትሰጧቸው እናንተ አሁን ወላጆቹን ግንዛቤ ከመስጠት አንጻር ለልጆች ውስጥ እዚህ መጥተው የሚያገኙት አገልግሎት ምን ምንድነው? እሺ ኦቲዝም ያለባቸው ልጆች ያው ከሌሎች ህጻናት የሚለዩባቸው ባህሪያትና ክህሎቶች አሏቸው። እነዛ ባህሪያቶች ምንድን ናቸው? ኦቲዝም ያለበት ልጅ ከሌላው የሚለይበት አንደኛ የመናገር መዘግየት፣ ወይም ደግሞ የመናገር መዘግየት ስንል በተለየ መልኩ ስማቸው ሁሉ ሲጠራ ያለማወቅ፣ ለስማቸው ምላሽ ካለመስጠት ጀምሮ ከሰዎች ጋር የአይን ለአይን ግንኙነት የማድረግ አጠቃላይ የተግባቦት ማህበራዊ ግንኙነት ከልጆች ከኩዮቻቸውም ጋር ሆነ ከሌላም ሰው ጋር የመፍጠር እንደገና ደግሞ ተረጋግቶ የመቀመጥ የመታዘዝ የመሳሰሉ እክሎች አሉባቸው። እንዲሁም ደግሞ ከባህሪ አንጻር ለምሳሌ አንድን ነገር ደጋግሞ ማድረግ፣ መጮ፣ ማልቀስ፣ እንቅልፍ ማጣት፣ ምግብ ጠጣር ነገር አልበላም ማለት፣ ዳይፐር ቶሎ አለመተው ሊሆን ይችላል እና ከንግግር ጋርም ከማህበራዊ ግንኙነት ጋርም ወጣ ያለና ያልተለመዱ ባህሪዎች አሏቸው። ስለዚህ እነዚህን ለመቅረፍ የሚያስችሉ ሕክምናዎች ነው የምንሰጣቸው። ከእነዚህም ውስጥ ቀዳሚው ስፒች ቴራፒ ነው። ምክንያቱም ሀሳባቸው መግለጽ ሲጀምሩ ባህሪ እየተሻሻለ ይመጣል ብዙ ጊዜ ማለት ነው። ከዛ ደግሞ የተግባቦትና የማህበራዊ ግንኙነት፣ ምክንያቱም የምናስተምራቸው የስፒች ቴራፒ ወይም የንግግር ትምህርት ስልጠና ከሰዎች ጋር ሲግባቡ ነው የበለጠ እየዳበረ የሚሄደው። ስለዚህ በቻምፒየንስ ውስጥ ሙሉ ሰው የሚያደርጋቸውን እንደ ማንኛውም ሰው ራሳቸውን መግለጽ ራሳቸውን ችለው መንቀሳቀስ የሚያስችላቸውን በሙሉ ሁለንተናዊ ድጋፍ እና ስልጠና ነው የምንሰጣቸው። እዚህ ጋር እንደው ምናልባት ከመንግስት ወይም መንግስታዊ ተቋማት ጋር አብሮ የመስራት እውቅና የመሰጠት ነገር፣ ሌላው ደግሞ
ይሄን ነገር ስልጣን አሰጡ ለወላጆችም ለተማሪዎችም የገጠማቸው ችግር ወይ ተግዳሮቶች ምን ናቸው? ያው አብዛኛው የግንዛቤ ማነስ ነው። ዛሬ አሁን አንዱ የእናንተ መገኘትም የሚቀርፈው እንደዚህ አይነት ነገር ስታስተላልፉ ግንዛቤ ይፈጠራል። አሃ ማህበረሰብ ውስጥ እንደዚህ አይነት ልጆች አሉ ለካ፣ ትምህርት ቤት ውስጥ እንደዚህ አይነት ልጆች አሉ ለካ የሚል በርካታ ትምህርት ቤቶች እንደዚህ አይነት ልጆችን ለማስተናገድ ዝግጅት እንዲያደርጉ ግንዛቤ ይፈጥራል። እና ትልቁ የግንዛቤ ጥረት አለ። ያ የግንዛቤ ጥረት ደግሞ በራሱ አሁን በወላጆች ለምሳሌ አሁን ወላጆች እንዳያችሁት ፊታቸው እንዲቀረጽ የሚያደርጉትን ስብሰባና ውይይት አይደል ለህዝብ እንዲታይ አይፈልጉም። ያ አሁን የግንዛቤ ማነስ ነው። ለምን ማህበረሰቡ እንደዚህ አይነት ልጅ እያሳደግኩ እንደሆነ ከተረዳ ያገለኛል፣ በእኔ ላይ ይሄና ያ ብሎ ስም ያወጣል፣ ንግግር የሆነ ጃጅ ያደርገኛል የሚል ፍራቻ አለ። ራሱ ኦቲዝም ያለባቸው ልጆች የሚያሳድጉ ወላጆች ራሱ ጉዳዩ ልዩ ድጋፍ የሚፈልጉ ልዩ ትምህርትና ስልጠና የሚፈልጉ ልጆች ናቸው ብሎ ያለ መውሰድ እነሱም ራሱ እንደ ዲሴቢሊቲ እንደ ጉዳት እንደ ወጣ ያለ መቁጠር ራሱ ወላጆች አሉ። ማህበረሰቡ ደግሞ እንዳልኩት ማህበረሰቡ እንደውም ትምህርት ስንሰጠው በጣም ብዙዎቹ አንዳንድ ጊዜ እንደውም ይቅርታ የመጠየቅ ምክንያቱም ከእንደዚህ አይነት ልጅ ጋር ክፍል ውስጥ ልጄ እንዳይማር አብሮ ጓደኛ እንዳይሆን እንዳይጫወት ይልና ስናስተምራቸው ግን ውይ የኔስ ልጅ ቢሆን ብለው የመደንገጥ ነገር ይገጥመናል። እና አብዛኛው የግንዛቤ ማነስ ነው። በመንግስት በኩል እንግዲህ ያው እቅድ ውስጥ አለ አብዛኛው ትምህርት ቤቶች አካታች እንዲሆኑ ድጋፍ እንዲያደርጉ፣ ግን አካታችና ድጋፍ አድራጊ እንዲሆኑ ባለሙያ አሁን እኛ ትምህርት ቤት ይህንን የምናደርገው እኔ ባለሙያ ስለሆንኩ ነው። በጉዳዩ ጠለቅ ያለ እውቀት ስላለኝ ነው። መጽሐፍም አዘጋጅቼ ያው ሁሉም በአንድ የሚለው ተግባር ተኮር መጽሐፋችን ተደራሽ ሆኗል። ለምን ብዙ ትምህርት ቤቶች ቢያንስ ባለሙያ የለንም ቢሉ ያንን መጽሐፍ እያነበቡ እንደ ማንዋል በቅደም ተከተል እንዲህ አይነት ልጅ ቢመጣ እንዴት አገልግሎት መስጠት እንዳለባቸው የሚያስችል ስለሆነ እና ከግንዛቤ ጋር የተያያዘ ነው። በመንግስት በኩል ደግሞ ያው ስናደርግ የተለየ ሽልማት እንዳልከው የተለየ እውቅና ባይኖርም ግን ያው ይቀበሉታል፣ ጥሩ ሀሳብ ነው ብለው ይወስዱታል። ምናልባትም ይሄ ከግንዛቤው ሳይኖራቸው ቀርቶ ወላጆች በቤቶቻቸው ደብቀው ያስቀምጧቸው ልጆች ወደዚህ እናንተንና መሰሎች ተቋም አምጥተው እንዲያስተምሩ ምናልባት አሁን ምንድን ነው ወላጆች በቤት ውስጥ ሲያደርጉ ምክንያታቸው በቤት ውስጥ የማድረግ የመደበቅ ብቻ ላይሆን ይችላል። ቢወጣስ ምን አገልግሎት ያገኛል? ምን የተመቻቸ ነገር አለ? ፍራቻ ነው እና ያው ያለው ችግሩ ሰፊ ቢሆንም ለእነዚህ ልጆች ለእነዚህ ወላጆች አገልግሎት የሚሰጡ ተቋማት ግን በጣም ቁጥራቸው አናሳ ነው። ስለዚህ እኔ ወላጆች ላይ ሳይሆን ሞር እንትኑ ቢሰፋ አገልግሎት ሰጪዎች ቢሰፉ ግንዛቤው ቢሰፋ ብዙ ህጻናት ተጠቃሚና ተደራሽ ሆናሉ ብዬ አስባለሁ። እኛ ረጅም አመት ሆኖታል። ረጅም ጊዜ ነው። አዎ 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 ረጅም ጊዜ ነው። እናንተ በደንብ ኤክስፒሪንስ አላችሁ እንዲህ በመስራት ብዙ ወላጆች ጋር አብራችሁ ሰርታችሁ አይደለ? ሌሎች ትምህርት ቤቶች ውስጥ አብረን መስራት የሚል ነገር በእንደዚህ ነገር ላይ ልምድ የማካፈል ነገር ስራ ሰርታችኋል። ይህን የእናንተን ፈለግ ተከትለው አሁን ሳያው ራሱ በጣም የሚገርም ነው። ምክንያቱም ወላጆች በዚህ ጉዳይ ላይ በግልጽነት ሲያወሩ እንደዚህ ቁጭ ብሎ መነጋገር መቻል በራሱ ሀገር ላይ እንደዚህ ልጅ ያለው ሰው ቤቱን ደብቆ ወሮ አስቀምጦ ነው እና ይህንን ነገር ሌሎች ትምህርት ቤቶችም ሊከተሉት ይገባል። ጥሩም ልምድ ነው እና ይህንን ነገር ከሌሎች ትምህርት ቤቶች ጋር አብረን መስራት አብረን መስራት የሚሉ ጥያቄዎች አልመጡም። እንደዚህ እንዲለመድስ ልምዱን ለማጋራት ምን ሰራቸው? በጣም ጥሩ። እኛ እንደ ቻምፒየንስ አካዳሚ ሁል ጊዜ በየአመቱ በሰፊው የኦቲዝም የግንዛቤ ማስጨበጫ ፕሮግራም እናዘጋጃለን። በዛ የግንዛቤ ማስጨበጫ ይመለከታቸዋል የምንላቸው አካላት እንጋብዛለን። በዛ አንደኛ ራሳቸው ልጆቹ በኦቲዝም ጥላ ስር የሚኖሩ ልጆች በቅተው ሁለንተናዊ ድጋፍ ተደርጎላቸው ራሳቸውን ችለው ፕሮግራም የሚመሩበት ትምህርታዊ የሆኑ ዝግጅቶች የሚያቀርቡበት እያደረግን እራሳቸው ልጆችን እያበቃን ለማህበረሰቡ ስልጠናና ትምህርት እየሰጠን ነው፣ ግንዛቤ እየፈጠርን ነው። ሌላው ደግሞ የእኛ ክፍለ ከተማ እኛ ትምህርት ቤታችን የሚገኝበት ወረዳ በየአመቱ በሚያዘጋጀው በዙሪያችን ላሉ ትምህርት ቤቶች የመንግስትና የግል ትምህርት ቤቶች ያለንን ልምድ ሂደቱን ሁሌም በየአመቱ እናካፍላለን። በዚህም ከሰማንያ እስከ መቶ ሰው ሁሉ የሚገኝበት ጊዜ አለን። ትምህርት ቤቶች ባለቤቶችና የትምህርት ቤት ዳይሬክተሮች እየተገኙ እኛ ልምዳችንን እናካፍላለን። ቀደም ተገንጠን ስለነበር እኮ የተወሰነ እንትን